እነ ስልክ 0939115277 በዚህ ደውሉ። አቦ ይመቻችሁ ብዬ ዘጋሁት። ከዛ በቀን ቀን ከሺ በላይ ይደወላል፣ ማታ ከሺ በላይ ይደወላል። ሀሎ በማለት ምንም የሚያገኝበት ነገር የለም። ግን አኳንት ቁጥር የኔ አኳንት እንደዚህ እንደዚህ ነው፣ ባንክ ቤት ንግድ ባንክ ነው የምጠቅመው፣ ቶሎ ቶሎ አስገቡ ብል ይሄን ሰጥቶ ስለዚህ ወይኔ ስልኬን ለምን አረኳል ባልገባ ይሄን ቢገባ አካውንቴን ቢያስገባ ስልኬ ከሚሆን አካውንቴ ቢሆን እኔ አብታቦኝ ነበር ነው ትለው። ቆይ የሚደውሉት ሰዎች ምን ይላሉ? ብዙ ጊዜ ይደውላሉ። እንዴት ሰራክ? እንዴት መስራት ቻልክ? ይሄን ነገር እንዴት አሰብክ? ማን መክሮ ነው? እኔ አይነት ዳይናሚክ ሀሳብ ነው። ምን አይነት ነው? ስንት አመት ፈጀ ይላሉ። ለአንዳንዶች 5 አመት ስል አባይ ነው እንኳን አባይ ነው። አባይ ራሱ አንድ ነጥላ ዜማ 5 አመት እንዴ ነው አባይ ነው። አልበሙ ከሆነ ደግሞ በጣም ብዙ አመት ይፈጃላ አሉ። ስለዚህ አንተ አንድ ነጠላ ዜማ ያን ነጠላ ዜማ 5 አመት በላይ ፈጅቶብህ? በጣም መንገድ ላይ ሰዎች ሲያገኙ አብሮ ፎቶ ይነሳሉ? ይነሳሉ፣ ይፈስታሉ። እንነሳ ፎቶ። ዘፈን ላይ እያየው ነበረ። ቅድም ድንግል ነኝ አልክ፣ ግን ዘፈኑ ላይ ሟ ምናምን ትላለህ። አሳሳምህ አያታለ የኔ ብጫውባ ታያለች። ደግሞ ቀስ ብላ እሷ አሁን ይሄ የራስህ ብቻ ማን ነው? ዳይሬክተሩ ነው እንደዚህ በላይ ያለ ወይስ አንተ ነህ? ራሴ ፈጥሬ ያስገባሁት ነገር ነው። ዳይሬክተሩ አላለም። አንዳንዶች ግን ይሄ ነገር እኔ አሁን ዩቲዩብ ላይ መቼም ከጀርባ ሆኜ አላማህም፣ አንዳንዶች አጉል ድፍረት ነው ይላሉ። አንዳንዶች ለዘፈን አልተፈጠረም ይሉሃል። አንዳንዶች ምን አለ ሌላ ሙያ ቢሞክር። ሌላ የምትሞክረው ሙያ አለ እንዴ? እኔ አልገባኝ። አይ የእጅ ሙያ ምናምን አለ እንዴ? አርት ነው እኔ